ሰላም ቤተሰቦች እንደምን አላችሁ? ደህና ናችሁ? ዛሬ እንግዲህ የምንመለከተው ፍሬሽማን ጀነራል ባዮሎጂን ይሆናል። ፍሬሽማን ጀነራል ባዮሎጂ ቻፕተር 1ን የምንመለከት ይሆናል። በዚህ ቻፕተር ላይ 3 ሌሰኖች ይኖሩናል። የመጀመሪያው 1.1 ላይ the meaning and the scope of biology የምንመለከት ይሆናል። ከዛን 1.2 ላይ ደግሞ the origin and the nature of life የምንመለከት ይሆናል። ከዛ በኋላ 1.3 ላይ ደግሞ ምን እንመለከታለን? ሳይንቲፊክ ሜተድን የምንመለከት ይሆናል ማለት ነው። 1.1 ላይ እንጀምር። 1.1 ላይ ምንድነው የሚለን? ሚኒንግ ኤንድ ስኮፕ ኦፍ ባዮሎጂ። ስለዚህ ከምን እንነሳለን? ከሚኒንጉ እንነሳለን። ባዮሎጂ ማለት ምን ማለት ነው ከሚለው እንነሳለን። ከዛ በኋላ የሚኖረውን ስኮፕ ደግሞ እንመለከታለን። ስኮፕ ስላችሁ ከምን ጀምሮ ምን ድረስ እንደሚያጠና የምንመለከት ይሆናል ማለት ነው። ከስር ምን ይለናል? ባዮሎጂ is the study of life and the living organism and it came from two Greek words. Those are bio and logos. Bio means life and logos means ስተዲ ይለናል። እንግዲህ ባዮሎጂ የሚለው ቃል አዲስ አይደለም። ይሄ ቃል ከሰባተኛ ክፍል ጀምሮ ስንማሩ የነበርነው ቃል ነው። which is familiar የሆነበት ቃል ነው እንጂ አዲስ የሆነ ቃል አይደለም። ይሄ ቃል ከሁለት የግሪክ ቃል የመጣ ነው። እሱም ባዮና ሎገስ ብለን ከምንለው ከሁለት የግሪክ ቃል የመጣ ነው። ባዮ ማለት ላይፍ የሚል ትርጉም ሲኖረው፣ ሎገስ ማለት ደግሞ ስተዲ ነው። ስለዚህ ባዮሎጂ ማለት ስለምን የሚያጠና? ስለ ላይፍ የሚያጠና ወይም ደግሞ ስለ ሊቪንግ ኦርጋኒዝሞች ወይም ህይወት ስላላቸው አካላት የሚያጠና ምንድነው? ሳይንስ ነው ማለት ነው። ከስር ምን ይለናል? in the late 1700 ፒር አንቶኒዮ ዲሞኔት and ጂን ባፕታይስ ዲሊማር coined the term biology። ይሄ ማለት በ1700 መጨረሾቹ አካባቢ ላይ እነዚህ ፒር አንቶኒዮ ዲሞኔት ብለን የምንላቸው ጂን ባፕታይስ ዲሊማርክ ብለን የምንላቸው ሰዎች ይህንን ቃሉን ባዮሎጂ ብለን የምንለውን ቃሉን ኮይንድ ማድረግ የቻሉልን እንደሆነ ይነግረናል ማለት ነው። ከስር ምን ይለናል? in the early study of living things was restricted to the pure science like botany and zoology that together comprise the biology. But as the time passed, new branches evolved and new technology developed in the pure subject as well as in the applied field, which give a rise to the very broad concept of science called biological science ይለናል። ይሄ ማለት ምን መሰላችሁ? ድሮ ላይ ወይም ደግሞ ጥንት ላይ ይደረጉ የነበሩ ጥናቶች በተለይ በሊቪንግ ቲንግስ ላይ ወይም ደግሞ ህይወት አላቸው በሚባሉ አካላት ላይ የሚደረጉ ጥናቶች እነዚህ ፒውር ሳይንስ ብለን በመነላቸው በነ ቦታኒ በነ ዙኦሎጂ ያው አንድ ላይ ባዮሎጂ ተብሎ ይጠሩ በነበሩ በእነዚህ በቦታኒና በዙኦሎጂ ብቻ ሪስትሪክት የተደረገ ወይም ደግሞ ሊሚት የተደረገ ነበረ ጥንት ላይ ወይም ደግሞ ድሮ ላይ ይደረጉ የነበሩ ጥናቶች ማለት ነው። ነገር ግን በኋላ ላይ በጊዜ ሂደት የተለያዩ ዘርፎች ኢቮልቭ በማድረጋቸው ምክንያት የተለያዩ ቴክኖሎጂዎች በተለይ ፒውር ሳብጀክቱም በአፕላይድ ፊልዱም የተለያዩ ቴክኖሎጂዎች ዴቨሎፕ በማድረጋቸው ምክንያት ይህ ሰፊ ኮንሰፕት ያለውን ሳይንስ which is biological science ብለን የምንለውን ሰፊ ኮንሰፕት ያለውን ሳይንስን ሊሰጡን ችለዋል ማለት ነው። ይህም ባዮሎጂካል ሳይንስ ምንድነው? ይህም ባዮሎጂካል ሳይንስ is an extensive study of covering the minute working of chemical substances inside of the living cell to the broad scale concept of ecosystem and the global environmental change ይለናል። እንግዲህ አይተናል ቅድም እንዴት እንደመጣ የተለያዩ ዘርፎች ኢቮልቭ በማድረጋቸው ምክንያት የተለያዩ ቴክኖሎጂዎች በፒውር ሳብጀክቱም በአፕላይድ ፊልዱም ምን ዴቨሎፕ በማድረጋቸው ምክንያት ሰፊ ኮንሰፕት ያለውን ይህንን ባዮሎጂካል ሳይንስን ሊሰጡን ችለዋል ማለት ነው። ይሄ ባዮሎጂካል ሳይንስ በጣም ኤክስቴንሲቭ የሆነ ምናልባትም በሊቪንግ ሴል ውስጥ ከምናገኛቸው ከኬሚካል ሰብስታንሶች which is ሚነት ከሆኑ ወይም ጥቃቅን ከሆኑ ከኬሚካል ሰብስታንሶች ጀምሮ እስከ ምን ድረስ የሚያጠና ማለት ነው። ሰፊ ኮንሰፕት ስላለው ስለ ኢኮሲስተም ስለ ግሎባል ኢንቫይሮንመንታል ቼንጅ ድረስ የሚያጠና ሳይንስ ነው ማለት ነው። ከስር ምን ይለናል? it is also concerned with the physical characteristics and the behaviors of an organism living today and long ago, how they came into existence and what relation they poses with each other and their environments are dealt in a biological science ይለናል። እንግዲህ ቅድምም ብያቸዋለሁ እነዚህ ባዮሎጂካል ሳይንስ ብለን የምንላቸው በሊቪንግ ሴል ውስጥ የምናገኛቸው ሚነት የሆኑ ከኬሚካል ሰብስታንሶች ወርኪንግ ጀምሮ ስለ ኢኮሲስተም እንዲሁም ደግሞ ስለ ግሎባል ኢንቫይሮንመንታል ቼንጅ ድረስ የሚያጠና ነው ብያቸዋለሁ። ነገር ግን ያ ብቻም ሳይሆን
ይሄ ባዮሎጂካል ሳይንስ ብለን የምንላቸው በአሁን ላይና ድሮ ላይ ይኖሩ የነበሩ ኦርጋኒዝሞች ስለሚኖራቸው ፊዚካል ካራክተሪስቲክስ እንዲሁም ደግሞ እንዴት ኤግዚስት ማድረግ እንደቻሉ እነዚህ ኦርጋኒዝሞች እርስ በርስስ እነዚህ ኦርጋኒዝሞች ምን አይነት ሪሌሽንሺፕ እንደነበራቸው ምን አይነት ግንኙነት እንደነበራቸው እርስ በርስም እነዚህ ኦርጋኒዝሞች እርስ በርስ ያላቸው ግንኙነት ብቻም ሳይሆን ከሚኖሩበት አካባቢም ጋር ምን አይነት ግንኙነት እንዳላቸው ሁሉ የሚያጠና ነው ማለት ነው። ይሄ ባዮሎጂካል ሳይንስ ብለን የሚለው ማለት ነው። ሶ ይሄ ጠቅለል አድርገን እንግዲህ 1.1 ላይ የምንመለከተው ይሄ እንግዲህ አሁን ያወራነው ስኮፑን ነው እየተመለከትን ያለ ነው። ድሮ ላይ የነበረውን በፒውር ሳይንስ ብለን በምንላቸው በነ ቦታኒና በነ ዙኦሎጂ ሪስትሪክት የተደረገ እንደነበረ ነገር ግን በኋላ ላይ በጊዜ ሂደት የተለያዩ ቅርንጫፎች ወይም ደግሞ ዘርፎች ኢቮልቭ በማድረጋቸው ምክንያት እንዲሁም ደግሞ የተለያዩ ቴክኖሎጂዎች ዴቨሎፕ በማድረጋቸው ምክንያት ይህ ሰፊ ኮንሰፕት ያለውን በጣም ብሮድ ስኮፕ ያለውን ይህንን ባዮሎጂካል ሳይንስን ሊሰጡን ችለዋል ማለት ነው። ሶ ይሄ ነው እንግዲህ 1.1 ላይ የምንመለከተው ማለት ነው። ቀጥለን ደግሞ የምንመለከተው 1.2 ላይ ስለ ኦሪጂን ኤንድ ኔቸር ኦፍ ላይፍን የምንመለከት ይሆናል። ሶ ምንድነው የሚለን one of the biggest and the most important emergent phenomena is that the origin or emergency of life ነው ይለናል። እንግዲህ 1.2 ላይ ስለ ኦሪጂን ኤንድ ኔቸር ኦፍ ላይፍ ስንነጋገር ምናልባትም ይሄ ላይፍ እንዴት ኦሪጂኔት አደረገ የሚለው እሳቤ ወይም ደግሞ ሐሳብ ምናልባት one of the biggest ከሚባሉ እና ደግሞ the most important ከሚባሉ ኢመርጀንት ፌኖሜኖች በተለይ አሁን ላይ the most important ከሚባሉ ኢመርጀንት ፌኖሜኖች መካከል አንዱ ነው ማለት ነው። ምን ይለናል? the mysteries of life's origin is still being a debating issue in the science ይለናል። ይሄ እንግዲህ ላይፍ እንዴት ኦሪጂኔት አደረገ የሚለው ሳቤ ወይም ደግሞ ምልከታ ምናልባት አሁን ላይ እንቆቅልሻዊ የሆነ ማለትም እስካሁን በቅጡ ያልታወቀ ምናልባት በሳይንሱ ዓለምም ስቲል አሁንም ድረስ አከራካሪ ከሚባሉ ጉዳዮች መካከል አንዱም ነው ማለት ነው። ምን ላይፍ እንዴት ኦሪጂኔት ማድረግ እንደቻለ የሚለው ሳቤ ማለት ነው። ሌላው ከስር ምን ይለናል? the questions what is life is so hard to answer. We really want to know much more than what it is. And we want to know why it is. We are really asking in a physical term why a specific material system is an organism or and not something else. To answer these questions, we need to understand how life may have originated ይለናል። እንግዲህ ይህንን ጥያቄ what is life ህይወት ማለት ምን ማለት ነው የሚለውን ጥያቄ ስናነሳ ምናልባት ከባድ የሆነ ጥያቄ ነው ለመመለስ የሚያስቸግር ከባድ የሆነ ጥያቄ ነው። ምክንያቱም ህይወት ምንድን ነው ብንባል እንዲህ ነው ብለን በቀላሉ ልንገልጸው የምንችለው ነገር ስላልሆነ ማለት ነው። ምናልባትም ሁላችንም ደግሞ ማወቅ የምንፈልገውም ነው አይደል? ስለ ህይወት ምንነት ህይወት ማለት ምን ማለት ነው በራሱ ምናልባት ከዚህ ከምንነቱም በዘለለም በጣም ብዙ ነገሮችንም ስለ ህይወት ማወቅ የምንፈልግም ነው። እንዲሁም ደግሞ ብዙ አይነት ጥያቄዎችን ልናነሳ ምንችልም ነን። ምናልባትም ለምሳሌ ያህል እኛ ወይም ደግሞ ሊቪንግ ቲንግስ ወይም ደግሞ ህይወት ያላቸው አካላት ህይወት ከሌላቸው አካላት የሚለያቸው ነገር ምንድን ነው? ወይም ደግሞ ምን አይነት ዩኒክ የሆነ ካራክተሪስቲክስ ቢኖራቸው ነው ከነን ሊቪንግ ቲንግስ የሚለያቸው? እነዚህ ሊቪንግ ቲንግስ ብለን የምንላቸው ነገሮችን የሚሉ ጥያቄዎችም እንደዚሁ ሊኖሩ ይችላሉ ኦር ደግሞ ልንጠይቅ እንችላለን። እነዚህ ነገሮችን ለማረዳት ወይም ደግሞ ለዚህ ጥያቄ መልስ ልናገኝ የምንችለው ምናልባትም ወደኋላ ተመልሰን ላይፍ እንዴት ኦሪጂኔት ማድረግ እንደቻለ ማጥናታችን ምናልባትም ለዚህ መልስ የምናገኝለት ሊሆን ይችላል ማለት ነው። እሱን ነው እዚህ ጋር የሚገልጽልን ማለት ነው። ቀጣይ ላይ ምን ይለናል እዚህ ጋር there are a number of theory about the origins of life ይለናል። እንግዲህ ቅድም ብያቸዋለሁ ይሄ ላይፍ እንዴት ኦሪጂኔት አደረገ የሚለው እሳቤ ወይም ደግሞ ምልከታ ምናልባት አሁንም በሳይንሱ ዓለም አከራካሪ ከሚባሉ ጉዳዮች መካከል አንዱ ነው ብያቸዋለሁ። ያንን በተከተለ መልኩ በጣም ብዙ ጽንሰ ሀሳቦች በጣም ብዙ ቲዮሪዎች ይሰነዘራሉ። ላይፍ እንዴት ኦሪጂኔት አደረገ በሚለው ዙሪያ ላይ በጣም ብዙ የሚነሱ ቲዮሪዎች አሉ ማለት ነው። እንመልከትና ከስር ምን ይለናል? the evolution of life on earth has evolved in the following sequence of an events ይለናል። the first living things appear were the simplest creature or single cell organisms. From these came more complex multicellular organisms. Becoming more complex mean more than just an increase in the cell number, but more cell showed cellular specialization, where a certain cell within the multicellular organism carried
out specific tasks ይለናል። እንግዲህ ቅድም ብያችኋለሁ በጣም ብዙ የሚነሱ ጽንሰ ሀሳቦች በጣም ብዙ የሚነሱ ቲዮሪዎች አሉ ብያችኋለሁ። በምን ዙሪያ ላይፍ እንዴት ኦሪጂኔት አደረገ በሚለው ዙሪያ ላይ ማለት ነው። ምናልባት አሁን ላይ በተለይ በሳይንሱ ዓለም ከሚጠቅሰው ደግሞ ከሚነገረው ኢቮሉሽን ኦፍ ላይፍ ወይም ደግሞ ላይፍ ኦሪጂኔት እንዴት አደረገ ወይም ደግሞ ስለ ኢቮሉሽን ኦፍ ላይፍ ሲኩዌንስ ኦፍ ኢቨንቶች እነዚህን ይመስላሉ። ምንድነው የመጀመሪያው ላይፍ ወይም ደግሞ ኦን እርዝ ላይ የታየው የመጀመሪያው ላይፍ ሲንግል ሴል ኦርጋኒዝም እንደሆነ ከዚህ ከሲንግል ሴል ኦርጋኒዝም ተነስቶ ሞር ኮምፕሌክስ እና መልቲ ሴሉላር ኦርጋኒዝም እንደተገኘ ይጠቀሳል ማለት ነው። ከዛ ምን ይለናል ከስር ላይ ሞር ኮምፕሌክስ ማለታችን ይለናል። ሞር ኮምፕሌክስ ማለታችን እንግዲህ መጀመሪያ ላይ ሲንግል ሴል ኦርጋኒዝም ነው የታየው ተብሏል በእርዝ ላይ። ከዛ በኋላ ወደ መልቲ ሴሉላር ኦርጋኒዝም አይደል። ሶ የሴል ነምበር ኢንክሪዝ ማድረግ ብቻ ሳይሆን እንግዲህ መልቲ ሴሉላር ስንል ብዙ ሴሎችን እየጠቀስን ነው። ሲንግል ሴል ስንል አንድ ሴል። ስለዚህ ኮምፕሌክስ ስንል የሴል ነምበር ኢንክሪዝ ማድረግ ብቻም ሳይሆን በመልቲ ሴሉላር ኦርጋኒዝሞችም ሴሎች እያንዳንዱ ሴሎች የሴሉላር ስፔሻላይዜሽንን ማሳየት መቻላቸውን የሚገልጽም ነው። ማለት ምን ማለት ነው? በመልቲ ሴሉላር ኦርጋኒዝሞች ውስጥ የምናገኛቸው ሴሎች የራሳቸው ፐርፎርም የሚያደርጉት ታስክ ያላቸው መሆናቸውንም የሚገልጽ እንደሆነ ይነግረናል ማለት ነው። ሶ ከስር ምን ይለናል? ሚሊየንስ ኢቨን ቢሊየንስ ኦፍ years change of organism led to the living things we now call plants and animal, and this basic sequence of events in accord with the agreed upon by most geologists, paleontologists and biologists ይለናል። እንግዲህ ታዲያ ከዚህ ተነስተን ነው ከብዙ ሚሊዮን እና ቢሊዮን ዓመታቶች በኋላ አሁን ላይ እነዚህ ፕላንት አኒማል እያልን የምንጠራቸው ኦርጋኒዝሞቹ ባደረጉት ቼንጅ አማካኝነት እነዚህ ፕላንት አኒማል ብለን የምንላቸው ኢቮልቭ ያደረጉት የሚል ምልከታ አላቸው ማለት ነው። ምናልባት ይህንን ቤዚክ የሆነ ሲኩዌንስ ኢቨንቶችን አሁን ላይ እንዳልኳችሁ በስፋት የሚነገር ነው በጂኦሎጂስቶች ዘንድ እንዲሁም ደግሞ በፓሊዮንቶሎጂስቶች በባዮሎጂስቶችም ዘንድም ተቀባይነት ያለው ኦር ደግሞ እነዚህ ባዮሎጂስቶችም ፓሊዮንቶሎጂስቶችም ጂኦሎጂስቶችም የሚቀበሉት ሲኩዌንስ ኦፍ ኢቨንት ነው ማለት ነው። ይሄ ማለት ግን ሁሉም ይቀበሏል ማለት አይደለም። ለምሳሌ ሁሉም ወገን የሚቀበሉ አይደለም። ለምሳሌ በእምነት ቦታዎች ላይ ብትሄዱ ይሄን አይነት መልከታ ይሄን አይነት አስተሳሰብ ያላቸው አይደለም። ከዚህ ልቁንም ከዚህ የተለየ አስተሳሰብ ያላቸው ናቸው። ሶ በአጠቃላይ መልኩ እስቲ ቲዮሪዎችን እንመልከት። በተለይ ስለ ኦሪጂኔሽን ኦፍ ላይፍ የሚያወሩ ቲዮሪዎችን ለመመልከት እንሞክር ማለት ነው። ሶ ምን ይለናል እዚህ ጋር ቲዮሪስ ኦፍ ኦሪጂን ኦፍ ላይፍ ላይ የመጀመሪያው ቲዮሪ እንግዲህ ቲዮሪስ ኦፍ ኦሪጂን ኦፍ ላይፍ ላይ የመጀመሪያው ቲዮሪያችን የሚሆነው ማን ነው? ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም ነው ማለት ነው። ሶ ምን ይለናል? አኮርዲንግ ቱ ዚስ ቲዮሪ ኦል ዘ ዲፍረንት ፎርምስ ኦፍ ላይፍ that occur today on planet Earth have been created by God the Almighty። ይሄ ማለት ምን ማለት መሰላችሁ? እንግዲህ ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም ብለን የምንለው ምንድነው የሚለው በአጠቃላይ መልኩ ፍጥረታት ማለትም ምድርም ሆነ በምድር ላይ ያሉ ፍጥረታት በጠቅላላ የተፈጠሩት በማን ነው? በፈጣሪ በእግዚአብሔር ባይ ጋድ የተፈጠሩ እንደሆነ የሚጠቅስልን ነው ማለት ነው ይሄ ቲዮሪ ማለት ነው። ሶ ይሄ ቲዮሪ ብዙ ጊዜ በጣም የምንመለከተው በእምነት ቦታዎች ላይ በስፋት የሚነገር ነው። የሚገርማችሁ ግን በጣም ብዙ አይነት ቨርዥኖች ሁሉ አሉት ይሄ ቲዮሪ ወይም ደግሞ ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም ብለን የምንለው ቲዮሪ በጣም ብዙ ቨርዥኖች ይዛል። ለምሳሌ ያህል እንደነ ያንግ እርዝ ክሪኤሽኒዝም ብለን የምንላቸው፣ እንደነ ኦልድ እርዝ ክሪኤሽኒዝም ብለን የምንላቸው፣ እንደነ ዴይ ኤጅ እና ጋፕ ክሪኤሽኒዝም ብለን የምንላቸውና ሌሎችንም እንደዚሁ መጥቀስ እንችላለን ማለት ነው። ለምሳሌ ያህል እዚህ ጋር የሆነ ነገር ልበላችሁ። እነዚህ ያንግ እርዝ ክሪኤሽኒዝም የምንላቸውና ዴይ ኤጅ ክሪኤሽኒዝም ማለትም ይቅርታ ኦልድ እርዝ ክሪኤሽኒዝም ብለን የምንላቸው ምን አይነት ምልከታ በተለይ እነዚህ ሁለቱ የሚያስማማቸው እንግዲህ ቨርዥኖች ናቸው። የዚሁ የስፔሻል ክሪኤሽኒዝም ቲዮሪ ቨርዥኖች ናቸውና ምንድነው የሚሉት እነዚህ ያንግ እርዝ ክሪኤሽኒዝም ፍጥረታት በጠቅላላ የተፈጠሩት ምድርም ሆነ በምድር ላይ ያሉ ፍጥረታት ሁሉ የተፈጠሩት በማን? በፈጣሪ በእግዚአብሔር የተፈጠሩ ናቸው ብሎ ያምናሉ። እንዲሁም እነዚህም ፍጥረታት ደግሞ የተፈጠሩት በስድስቱ ቀናቶች እነዚህ ዘፍጥረት መጽሐፍ ቅዱስ ዘፍጥረት ላይ የምናገኘው በስድስቱ ቀናቶች የተፈጠሩ እንደሆነ ይናገራሉ። ነገር ግን ልዩነታቸው ምንድነው? እንግዲህ ይሄ አሁን ያልኳችሁ ነገር በያንግ እርዝ ክሪኤሽኒዝም በኦልድ እርዝ ክሪኤሽኒዝም ላይ ያለ ሐሳቤ ነው። ይሄ አንድ የሚያደርጋቸው የጋራ የሆነ ሐሳቢያቸው ነው። የሚለያያቸው ምንድነው? እነዚህ ያንግ እርዝ ክሪኤሽኒዝም ብለን የምንላቸው ምድር ከተፈጠረች ብዙ አመታቶችን ያስቆጠረች አይደለችም ማለት የቅርብ የምትባል ናት እንጂ ብዙ አመታቶችን ያስቆጠረች አይደለችም የሚል መልከታ አላቸው። ነገር ግን ኦልድ እርዝ ክሪኤሽኒዝም ብለን የምንላቸው ግን ምድር ከተፈጠረች በጣም ብዙ አመታቶችን ያስቆጠረች እንደሆነ የሚናገሩ ናቸው ማለት ነው። እንደገና ዴይ ኤጅ ክሪኤሽኒዝም እና ጋፕ ክሪኤሽኒዝም ብለን የምንላቸውም ቨርዥኖች አሉ። ዴይ ኤጅ ክሪኤሽኒዝም ብለን የምንላቸው እነዚህ ስድስቱ ቀናት የተባሉት እንግዲህ ፍጥረታት በስድስቱ ቀናት የተፈጠሩ ናቸው ብለናል። ሶ እነዚህ ስድስቱ ቀናት የተባሉት ቀን የሚለው እንደ ሲምቦሊክ ነው እንጂ በእነዚህ ቀናቶች መካከል እንኳን የብዙ ቢሊዮን እና የሚሊዮን ዓመታት ያለ ልዩነት እንዳለ የሚናገሩ ናቸው። ጋፕ ክሪኤሽኒዝም ብለን የምንላቸው ደግሞ ምድርና
በምድር ላይ ያሉ ፍጥረታት የተፈጠሩት በተመሳሳይ ጊዜ እንዳልሆነ ማለት ምድር የተፈጠረችበት ጊዜና በምድር ላይ ያሉ ፍጥረታት የተፈጠሩበት ጊዜ መካከል ብቻ የብዙ ሚሊዮንና የቢሊዮን ዓመታት ያህል ጋፕ እንዳለ የሚናገሩ ናቸው ማለት ነው። እነዚህ ብቻ አይደሉም፣ በጣም ብዙ ቨርዥኖች ያሉት ናቸው። ያን ሁላ ለመግለጽ ሰዓት ስለማይኖረን ነው ማለት ነው። ሌላኛው ቲዮሪያችን ደግሞ ማን ነው? the theories of spontaneous generation ነው። ምን ይለናል? the theory assume that living organism could arise suddenly and spontaneously from any kind of non-living matters, and one of the firm believer of spontaneous generation was Aristotle, which is the Greek philosopher from 384 to 322 BC። ይሄ ቲዮሪ ምንድነው የሚለን መሰላችሁ? እንግዲህ በጣም የሚታወቅ ቲዮሪ ነው። ህይወት ያላቸው አካላት የመጡት ህይወት ከሌላቸው አካላት ናቸው የሚል መልከታ ወይም ደግሞ አስተሳሰብ አላቸው። ይሄ ቲዮሪ ያንን ነው የሚለን። ምናልባትም ይሄንን ቲዮሪ ከሚቀበሉ ሰዎች መካከል የግሪኩ ፊሎሶፈር ታላቁ የግሪክ ፊሎሶፈር አርስቶትል ለምሳሌ ማንሳት እንችላለን። ያ ማለት ምንድነው መልከታቸው መሰላችሁ? እነዚህ ሮቲንግ ሚት፣ ለምሳሌ ሮቲንግ ሚት ከሮቲንግ ሚት ፍላይስ የሚገኙ እንደሆነ፣ ሶር ካደረገው ዋይን ደግሞ ባክቴሪያዎች የሚገኙ እንደሆነ የሚጠቅሱ ናቸው ማለት ነው። ነገር ግን ይሄ ቲዮሪ በኋላ ላይ ግን በፍራንሲስኮ ሬዲ እንዲሁም ደግሞ በሊዩስ ፓስቸር አማካኝነት ግን ዲስፕሩቭድ መሆን የቻለም ቲዮሪ ነው ማለት ነው። ከስር ደግሞ የምንመለከተው ሌላኛው ቲዮሪያችን ማን ነው? ሁለተኛው ቲዮሪያችን ቲዮሪስ ኦፍ ካታስትሮፊዝም ብለን የምንለው ቲዮሪ ነው። ይሄ ቲዮሪስ ኦፍ ካታስትሮፊዝም ብለን የምንለው ቲዮሪ ምን ይለናል? ኢት ኢዝ ሲምፕሊ ኤ ሞዲፊኬሽን ኦፍ ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም ይለናል። ያ ማለት ቲዮሪስ ኦፍ ካታስትሮፊዝም ብለን የምንለው ቅድም አይተናል። ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም እሱን ሞዲፋይድ አድርገው ያቀረቡ ናቸው ማለት ያንን ቲዮሪ ሞዲፋይድ አድርገው ያቀረቡ ናቸው እነዚህ ቲዮሪስ ኦፍ ስፔሻል ክሪኤሽኒዝም ብለን የምንለው እና ምን ይላሉ? ኢት ስቴት ዳት ዜር ሃቭ ቢን ሴቨራል ክሪኤሽን ኦፍ ላይፍ ባይ ጋድ each preceded by a catastrophe resulting from some kind of geological disturbances. According to this theory, since each catastrophe completely destroyed the existing life, each new creation consists of life form different from the previous one ይለናል። ምን ይላሉ እንግዲህ ካታስትሮፊዝም ብለን የምንለው የስፔሻል ክሪኤሽኒዝም ቲዮሪ ሞዲፋይድ አድርገው ያቀረቡ ናቸው ብያቸዋለሁ። ምን ብለው ነው የሚገልጹት? ምንድነው ስቴት የሚያደርጉት ነገር ምንድነው? በጣም ብዙ ፍጥረታቶች እንዳሉ ማለት ህይወት ያላቸው ብዙ ፍጥረታት በፈጣሪ በእግዚአብሔር የተፈጠሩ እንደሆነ ይጠቅሱና እና እነዚህ እያንዳንዱ ፍጥረታት ታዲያ ፕሪሲድድ መሆን የቻሉት በካታስትሮፍ ማለት በሆነ ጂኦሎጂካል ዲስተርባንስ አማካኝነት በሚፈጠሩ ካታስትሮፎች። ካታስትሮፍ ማለት በጣም ሰደን እንዲሁም ቪዮለንትና ሾርት ሊቭድ የሆኑ የእርዝ ምንድነው ቼንጆች ናቸው። ኢንእርዝ ፊቸርስ ላይ የሚታዩ ቼንጆች ለምሳሌ እንደ እርዝ ኪውክ የመሳሰሉ ቮልካኒክ ኢረፕሽን ብለን የምንላቸው ማለት ነው። በእነዚህ ካታስትሮፎች እያንዳንዱ ክሪኤሽን ኦፍ ላይፍ ፕሪሲድድ የሆኑ እንደሆኑ የሚገልጹልን ናቸው ማለት ነው። ያ ማለት በዚህ ቲዮሪ መሰረት እነዚህ ካታስትሮፍ ብለን የምንላቸው ወይም ደግሞ ቀደም ያልኳችሁ በሆነ ጂኦሎጂካል ዲስተርባንስ አማካኝነት የሚፈጠሩ ካታስትሮፍ አሉ ብያቸዋለሁ። ለምሳሌ እንደነ እርዝ ኪውክ እንደነ ቮልካኒክ ኢረፕሽን በእነዚህ ካታስትሮፍ አማካኝነት ኤግዚስት ያደረጉ ላይፎች ዲስትሮይድ ስለሚሆኑ ሌላ ልክ እነሱ ዲስትሮይድ ከሆኑ በኋላ ሌላ ከነዚህ ከመጀመሪያዎቹ የተለየ ሌላ ፎርምስ ኦፍ ላይፍ ክሪኤት የሚደረጉ እንደሆነ ወይም ፎርምድ የሚሆኑ እንደሆነ የሚጠቅሱልን ናቸው ማለት ነው። ይሄ ምን ብለን የምንለው ቲዮሪስ ኦፍ ካታስትሮፊዝም ብለን የምንለው ቲዮሪ ማለት ነው። ቀጥሎ ደግሞ የምንመለከተው ማን ነው? ቀጥሎ የምንመለከተው ኮዝሞዚክ ቲዮሪን የምንመለከት ይሆናል። ኮዝሞዚክ ቲዮሪ ምንድነው የሚለን ወይም ደግሞ ቲዮሪስ ኦፍ ፓንስፐርሚያ ብለን የምንለው according to this theory life has reached to this planet of earth from other heavenly bodies such as meteoroids in the form of highly resistant spore of some organism ይለናል። and this idea was proposed by Richter in 1865 and supported by Arrhenius in 1908 and other contemporary scientists. This theory did not gain any support. This theory lacked evidence. Hence, it was ዲስካርድድ ይለናል። እንግዲህ ይሄ ኮዝሞዚክ ቲዮሪ ወይም ደግሞ ቲዮሪስ ኦፍ ፓንስፐርሚያ የሚለን ምንድነው የሚለን መሰላችሁ? ቲዮሪ ላይፍ ኢን አወር ፕላኔታችን ላይ ኦሪጂኔት ያደረገ ሳይሆን ከሌሎች ፕላኔቶች እነዚህ ኮስሞሎጂካል በሚባሉ አካላት ወይም ደግሞ ሄቨንሊ ብለን በምንላቸው አካላት እንደነ ሜትሮይድሶች ብለን በምንላቸው እንደነ ኮሜት ብለን በምንላቸው አማካኝነት እነዚህ ኦርጋኒዝሞች በሲድ ወይም ደግሞ በስፖሮች መልክ በእነዚህ ሄቨንሊ በሚባሉ አካላት ኬሪድ ተደርገው ወደ እርዝ እንደመጡ የሚናገሩ ናቸው ማለት ነው። እና ይሄ ቲዮሪ እንግዲህ ለመጀመሪያ ጊዜ ፕሮፖዝ የተደረገው በ1865 በሪክተር የተገለጸ ሲሆን ነገር ግን ከዛ በኋላ በ1908 ላይ በእነ አሬነስ እንዲሁም ደግሞ በወቅቱ በነበሩ ሳይንቲስቶችም ሲደገፍ የነበረ ሐሳብ ነው ማለት ነው። አሬነስ የራሱ የሆነ ቨርዥን ነበረው በዚህ ቲዮሪ ስር የራሱ የሆነ ያስቀመጠው ቨርዥን ነበር። የተለያዩ ሜካኒዝሞችን ፕሮፖዝ ያደርግ ችሎ ነበር። ላይፍ ከሌሎች ፕላኔቶች ወደ እርዝ የመጡበትን የተለያዩ ሜካኒዝሞችንም ለመግለጽ ችሏል። ለምሳሌ ያህል ፕሮፖዝ ካደረገው ሜካኒዝም አንዱ ምንድነው ባክቴሪያል ስፖሮች ከሌሎች ፕላኔቶች በራዲዬሽን ፕሬሸር አማካኝነት ወደ እርዝ እንደመጡ ወይም
ደግሞ በራዲሽን ግፊት ወደ እርዝ እንደመጡ የሚናገር ነው። ይሄ ነው እንግዲህ ይህንን ቨርዥን ነው ቲዮሪስ ኦፍ ፓንስፐርሚያ ብሎ የጠራው ማለት ነው። እዚህ ጋር በብራኬት ላይ ያየ ነው ማለት ነው። እና በወቅቱ በነበሩም ሳይንቲስቶችም ሲደገፍ የነበረ ነው ብያቸዋለሁ ማለት ነው። ነገር ግን የሚገርማችሁ ይሄ ቲዮሪ ምንም አይነት ኤቪደንሲን ባለማግኘቱ ምክንያት ምንም አይነት ኤቪደንሲ ወይም ደግሞ ምንም አይነት ማስረጃ ባለመገኘቱ ምክንያት እና እንዲሁም የሚገርማችሁ እነዚህ ሜትሮይድስ ብለን የምንላቸው እንግዲህ ሲዶች ወይም ደግሞ ስፖሮች በእነዚህ ሜትሮይድሶች ነው ኬሪ ተደርገው ከሌሎች ፕላኔቶች ወደ እርዝ የሚመጡት ብለናል። ነገር ግን ወደ እርዝ አትሞስፌር በሚገቡበት ወቅት በጣም የሚፈጥሯቸው ክሬት የሚያደርጓቸው ወይም ደግሞ የሚፈጥሯቸው ከፍተኛ የሆነ የሙቀት ኃይል አለና ይሄ የሙቀት ኃይል እነዛ ኬሪ ተደርገው የነበሩ ስፖሮችን የሚያጠፋ በመሆኑ ምክንያት ይሄ ቲዮሪ ውድቅ ሊሆን ችሏል ወይም ደግሞ ተቀባይነትን ሊያገኝ አልቻለም ማለት ነው። አንደኛ ምንም አይነት ኤቪደንስ ባለማግኘቱ ምክንያት፣ ሁለተኛ ደግሞ አሁን ባልኳችሁ ሀሳብ ምክንያት ምን ሊሆን ችሏል ማለት ነው? ይሄ ቲዮሪ ዲስፕሩቭ ሊሆን ችሏል ማለት ነው። ሌላኛው ደግሞ ቲዮሪያችን ማን ነው? ቲዮሪስ ኦፍ ስፔሻል ቲዮሪስ ኦፍ ኬሚካል ኢቮሉሽን ብለን የምንለው ነው። ምን ይለናል? the theory is also known as materialistic theory or physiochemical theory. According to this theory, origins of life on earth is the result of a slow and gradual process of chemical evolution that probably occurred 3.8 billion years ago. And this theory was proposed independently by two scientists, which is Alexander Oparin, which is a Russian scientist in 1923, and John Haldane, an English scientist in 1928. ሶ ይሄ ኬሚካል ኢቮሉሽን ብለን የምንለው ቲዮሪ ደግሞ ምንድነው? ማቴሪያሊስቲክ ቲዮሪ ወይም ደግሞ ፊዚዮ ኬሚካል ቲዮሪ እያለን ልንጠራው እንችላለን። ይሄ ቲዮሪ ወይም በዚህ ቲዮሪ መሰረት ላይፍ ኦን እርዝ ላይ ኦሪጂኔት ማድረግ የቻለው ከ3.8 ቢሊዮን ዓመታት በፊት ኬሚካሎች ባደረጉት ዝግመተ ለውጥ ባደረጉት ኢቮሉሽን አማካኝነት ምንን ላይፍ ኦን እርዝ ላይ ኦሪጂኔት ማድረግ እንደቻለ የሚናገሩ ናቸው ማለት ነው። ያ ማለት ነምበር ኦፍ ባዮኬሚካል ሪአክሽኖች ተደርገው እነዚህ ባዮኬሚካል ሪአክሽኖች ሞሌኪሎችን ፕሮዲዩስ ማድረግ እንደቻሉ እነዚህ ሞሌኪሎች ደግሞ አሶሺየት ሆኖ የመጀመሪያውን ሴል በእርዝ ላይ ኦሪጂኔት መሆን እንዲችል ያስቻሉ እንደሆነ የሚናገሩ ናቸው ማለት ነው። ሶ ይሄ ቲዮሪ እንግዲህ ፕሮፖዝ መደረግ የተቻለው ኢንዲፔንደንትሊ ቺን ቃል አስምሩባት ኢንዲፔንደንትሊ በሁለት ሳይንቲስቶች ናቸው። የመጀመሪያው አሌክሳንደር ኦፓሪን ራሻዊ ሳይንቲስት በ1923 ዓመተ ምህረት ላይ እና ሌላኛው ደግሞ ጆን ሃለን በእንግሊዛዊ ሳይንቲስት በ1928 ላይ የተጠቀሰ ቲዮሪ ወይም ደግሞ በእነዚህ ሰዎች ፕሮፖዝ የተደረገ ቲዮሪ ነው ማለት ነው። ሌላው ደግሞ የምንመለከተው እስካሁን ያየነው ስለ ቲዮሪዎቹ አወራን። ሌላው ደግሞ የምንመለከተው ኔቸር ኤንድ ካራክተሪስቲክስ ኦፍ ላይፍ የሚለውን ሀሳብ እንመለከታለን ማለት ነው። ምንድነው እዚህ ስር የምንመለከተው? life is defined as the condition that distinguish animal and the plant from inorganic material and the dead organism ይለናል። እንግዲህ ላይፍ ስንል ህይወት ስንል ፕላንትን አኒማልን ኢንኦርጋኒክ ከሆኑ ማቴሪያሎች ወይም ደግሞ ዴድ ከሆኑ ወይም ደግሞ ከሞቱ ኦርጋኒዝሞች የሚለያቸው ነው። ለምሳሌ እኛ ከሞቱ ኦርጋኒዝሞች ኢንኦርጋኒክ ከሆኑ ማተሮች የሚለየን ምንድነው? ህይወት ስላለ ነው አይደል? ስለዚህ ህይወት ማለት ያንን የሞቱ ኦርጋኒዝሞችን ወይም ደግሞ ኢንኦርጋኒክ ማተሮችን ኦርጋኒክ ማለትም ህይወት ካላቸው አካላት የሚለይልን ነው ማለት ነው። ሶ ያንን ምን ብለን እንለዋለን? ላይፍ ብለን የምንለው ማለት ነው። ትሪ ላይፍስ ኦር አስፔክትስ ኦፍ ላይፍ የምንላቸው ላይፍ ኦፍ ዘ ቦዲ ወይም ደግሞ ፊዚካል፣ ላይፍ ኦፍ ዘ ማይንድ ኤንድ ላይፍ ኦፍ ዘ ስፒሪት እነዚህ አስፔክትስ ኦፍ ላይፍ ብለን የምንላቸው ናቸው። አስፔክትስ ኦፍ ላይፍ ስንል ምን ማለታችን ነው መሰላችሁ? አስፔክትስ ኦፍ ላይፍ ስንል ምናልባት ለምሳሌ ኤክስፒሪየንስ ኦፍ ላይፎችን እንዲሁም ደግሞ እነዚህ ላይፍን አንደርስታንድ ማድረግ እንድንችል ኤክስፒሪየንስ ኦፍ እነዚህ የህይወት ተሞክሮቻችንና ልምዶቻችን ላይ እንዲሁም ደግሞ ላይፍን አንደርስታንድ ማድረግ መቻል ላይ ላይፍን ኤክስፕሎር ማድረግ መቻል ላይ ትልቅ ኮንትሪቢዩሽን ያላቸው አስፔክቶች ናቸው ማለት። እነዚህ አስፔክቶች ትልቅ ኮንትሪቢዩሽን ትልቅ አስተዋጽኦ ለምሳሌ የህይወት ልምድና ተሞክሮቻችን ላይ እንዲሁም ደግሞ አንደርስታንዲንግ ኦፍ ላይፍ ላይ ኤክስፕሎሪንግ ኦፍ ላይፍ ላይ ትልቅ ኮንትሪቢዩሽን ያላቸው አስፔክቶች ናቸው ማለት ነው። ሶ እነዚህ አስፔክትስ ኦፍ ላይፍ ብለን የምንላቸው ብዙ ናቸው። ነገር ግን ጠቅለል አድርገን በሶስት ልናያቸው እንችላለን። እነሱም እዚሁ ላይ የተጠቀሰው ላይፍ ኦፍ ዘ ቦዲ ወይም ደግሞ ፊዚካል ላይፍ፣ ማይንድ ብለን የምንለውና ማይንድስ ኦፍ ዘ ላይፍ እና ስፒሪት ብለን የምንላቸው ናቸው። ለምሳሌ ፊዚካል አስፔክት ብለን የምንላቸው ምንድናቸው? ፊዚካል አስፔክት ስንል ምን ነው የሚገልጹልን? እነዚህ ታንጀብል እና ኦብዘርቨብል የሆኑ ካራክተሪስቲክስ ኦፍ ላይፎችም አለ። ለምሳሌ ሄልዝን ጤንነትን አንድ ሰው ጤነኛ ሲሆንና ጤነኛ ሳይሆን ሲቀር ኦብዘርቭ ይደረጋል። ስለዚህ እነዚህ ኦብዘርቭ ልናደርጋቸው የምንችላቸው ካራክተሪስቲክስ ኦፍ ላይፍን ለምሳሌ ሄልዝን፣ ፊዚካል ዌልቢንግን፣ ቦዲሊ ፈንክሽኒንጎችን ማለት ነው። እነዚህን ነው የሚገልጽልን ፊዚካል አስፔክት ስንል። ፊዚዮሎጂካል አስፔክት ወይም ደግሞ ማይንድ ብለን የምንላቸው ደግሞ እነዚህ ሜንታል ፕሮሰሶችን የሚገልጽልን ነው። ሜንታል ፕሮሰስ እነዚህ ኢሞሽን፣ ቢሄቨር ብለን የምንላቸውን አይነት ሜንታል ሄልዝን፣ ሜሞሪን፣ ለርኒንግን እና የመሳሰሉትን የሚገልጽልን ነው። ስፒሪቹዋል አስፔክት ብለን የምንለው
ደግሞ ብሊፍን፣ ቫሊዩን፣ ፌዝ ብለን የምንላቸውን እንዲሁም ደግሞ ከመንፈሳዊው ዓለም ጋር የሚኖረንን ግንኙነትን እነዚህን የሚገልጹልና ሶ እነዚህ ግን ጠቅለል አድርገን በህይወት ልምድና ተሞክሮቻችን ላይ አንደርስታንዲንግ ኦፍ ላይፍ ላይ ኤክስፕሎሪንግ ኦፍ ላይፍ ላይ ትልቅ አስተዋጽኦ ያላቸው እንደሆነ እንድትረዱ ፈልጋለሁ ማለት ነው። ሌላው የምንመለከተው what the basic characteristics of life የምንላቸው ምንድን ናቸው? እነዚህ ህይወት ያላቸው አካላት ህይወት ከሌላቸው አካላት የሚለያቸው ቤዚክ የሆነ characteristics of life አለ። ሶ እነሱ ምንድን ናቸው የሚለውን ሀሳብ እንመልከት። የመጀመሪያው የምንመለከተው ማን ነው? irritability ነው። ሶ ምን ይለናል? the ability to be excited or detect stimuli to respond ይለናል። ሶ irritability ማለት ሴንሲቲቪቲ ብለን የምንለው ማለት ኦርጋኒዝሞች በሚኖሩበት አካባቢ ላይ ለሚኖሩ ኢንቫይሮንመንታል ቼንጆች ሴንሲቲቭ መሆናቸውን ማለት ነው። ወይም ደግሞ እነዚህ ኢንቫይሮንመንታል ቼንጅ ብለን የምንላቸው ወይም ደግሞ ስቲሙላይ ብለን የምንላቸውን ዲቴክት በማድረግ ለዛ ምላሽ የመስጠት አቅም እንዳላቸው የሚገልጽልን ነው ማለት ነው። ምን ብለን የምንለው ኢሪታቢሊቲ ወይም ደግሞ ሴንሲቲቪቲ ብለን የምንለው ማለት ነው። ያንን ነው የሚገልጽልን። ቀጥሎ ደግሞ የምንመለከተው ማለት ነው ግሮዝ ኤንድ ሪፕሮዳክሽን ብለን የምንለው ማለት ነው። ምን ይለናል? ኢት ኮንሲስት ኦፍ ፓወር ኦፍ መልቲፕሊኬሽን፣ ዱፕሊኬሽን፣ ሪጀነሬሽን ኤንድ ዲፍሬንሺዬሽን። ሶ ይሄ ግሮዝ ኤንድ ሪፕሮዳክሽን ብለን የምንላቸው ደግሞ ኦርጋኒዝሞች ምን የማድረግ አቅማቸውን ማለት ነው መልቲፕላይ የመሆን አቅማ የመራባት አቅማቸውን ዱፕሊኬት የማድረግ አቅም እንዳላቸው ሪጀነሬት እንዲሁም ደግሞ ዲፍሬንሺዬት የማድረግ አቢሊቲ ወይም ደግሞ ካፓሲቲ እንዳላቸው የሚገልጽ ነው ማለት ነው። ይሄም ቤዚክ ካራክተሪስቲክስ ኦፍ ላይፍ ብለን የምንላቸው ናቸው። ሌላው አዳፕታቢሊቲ ብለን የምንለው ነው። ይሄ ደግሞ ምንድነው ሪፈር የሚያደርግልን ዘ አቢሊቲ ኦፍ ሊቪንግ ኦርጋኒዝም ቱ አዳፕት ቼንጅ ኦቨር ታይም ይለናል። ይሄ አዳፕታቢሊቲ ብለን የምንለው ደግሞ ምንድነው ሪፈር የሚያደርግልን ኦርጋኒዝሞች ቼንጆችን በጊዜ ሂደት ቼንጆችን አዳፕት የማድረግ አቅም ያላቸው እንደሆነ የሚገልጽልን ነው ማለት ነው። ይሄም እንግዲህ ቤዚክ ብለን በምንላቸው ካራክተሪስቲክስ ላይፍ ላይ የምናነሳው ነው። ሌላው ኤክስክሬሽን ነው። ኤክስክሬሽን ብለን የምንለው ደግሞ the removal of from the cell of waste product of metabolism in plant cell the major excretory product are ኦክሲጅን ፍሮም ፎቶሲንቴሲስ ኤንድ ካርቦን ዳይኦክሳይድ ፍሮም ሪስፓይሬሽን ይለናል። እንግዲህ ኤክስክሬሽን ብለን የምንላቸው ደግሞ ሴሉላር ዌስቶች ወይም ደግሞ ሴሉላር ዌስት ፕሮዳክቶችን ሪሙቭ የማድረግ ምን አላቸው? ባህሪ ያላቸው እነዚህ ሊቪንግ ኦርጋኒዝም ሴሉላር ዌስቶችን ሪሙቭ የማድረግ ባህሪ ያላቸው። ለምሳሌ ፕላንት ላይ ብንመለከት ፕላንት ሜጀር የሚባሉ ሜጀር የሚባሉ ኤክስክራቶሪ ፕሮዳክቶች አሏቸው። ለምሳሌ ከፎቶሲንቴሲስ ወይም በፎቶሲንቴሲስ ሂደት ላይ ኦክሲጅንን ማንሳት እንችላለን። በሴሉላር ሪስፓይሬሽን ፕሮሰስ ላይ ደግሞ ካርቦን ዳይኦክሳይድ ምንድናቸው ማለት ነው? ሜጀር ኤክስክራቶሪ ፕሮዳክቶቻቸው ናቸው። እነሱን ምን የማድረግ ሪሙቭ የማድረግ አቅም አላቸው ወይም ደግሞ ሪሙቭ የማድረግ ባህሪ ያላቸው ማለት ነው። ይሄም ቤዚክ ከሚባሉ ካራክተሪስቲክስ ኦፍ ላይፍ ላይ የምናነሳቸው ናቸው ማለት ነው። ሶ እነዚህ በአጠቃላይ መልኩ ምን ተመለከትን? ኔቸር ኤንድ ካራክተሪስቲክስ ኦፍ ላይፍን ተመለከትን ማለት ነው። ሌላው ደግሞ የምንመለከተው 1.3 ላይ ስለ ሳይንቲፊክ ሜተድ የምንመለከት ይሆናል። ሶ ምን ይለናል እዚህ ጋር ሳይንቲፊክ ሜተድ ላይ 1.3 ሳይንቲፊክ ሜተድ ላይ ሳይንቲፊክ ሜተድ ማለት ምን ማለት ነው? ኢት ዘ ፕሮሰስ ኦፍ ኤክስፐሪሜንቴሽን ዛት ኢዝ ዩዝድ ቱ ኤክስፕሎር ኦብዘርቬሽን ኤንድ አንሰር ዘ ኩዌስችንስ። ሳይንቲፊክ ሜተድ ማለት ኢት ፕሮሰስ ነው። ይሄ ፕሮሰስ ኦፍ ኤክስፐሪሜንቴሽን ነው ማለት አንድን ነገርን ኤክስፐሪመንት የምናደርግበት ፕሮሰስ ማለት ነው። አንድን ነገር ምን የምናደርግበት ኤክስፐሪመንት የምናደርግበትን ፕሮሰስን ምን እንለዋለን ማለት ነው? ሳይንቲፊክ ሜተድ እንለዋለን ማለት ነው። ወይም ደግሞ ኤክስፐሪመንት ለማድረግ አንድን ነገርን ኤክስፐሪመንት ለማድረግ የምንጠቀመው ሜተዳችን ማለት ነው። ሜተድ ነው። ሶ ያ የምንጠቀመው ሜተዳችንን ምን ብለን እንለዋለን? ሳይንቲፊክ ሜተድ ብለን እንለዋለን ማለት ወይም ደግሞ አንድ የሆነ ኦብዘርቬሽን ቢኖረን የሆነ ኦብዘርቭ ያደረግነው ነገር ቢኖረን ሶ ያንን ኤክስፕሎር በማድረግ ለዛ መልስ ለማግኘት የምንጠቀመው ሜተዳችን ወይም ደግሞ ቴክኒካችን ምን ተብሎ ይጠራል ማለት ነው? ሳይንቲፊክ ሜተድ እያልን እንጠራዋለን ማለት ነው። ይሄ ብቻም ሳይሆን ከሴተር ምን ይላል? ኢትስ አን ኢምፔሪካል ሜተድ ኦፍ አኳይሪንግ ናውሌጅ። ኢምፔሪካል የሆነ ሜተድም ነው ሳይንቲፊክ ሜተድ። ኢምፔሪካል የሆነ ሜተድ ነውና ምንን እውቀትንም የምናገኝበት ማለት ነው። እንግዲህ ሳይንቲፊክ የሆኑ ፕሮብሌሞችን ወይም ደግሞ ሳይንሳዊ የሆኑ ፕሮብሌሞችን ኢንቨስቲጌት የምናደርግበት ሜተድ ነው ብለናል። እንዲሁም ደግሞ እውቀትንም የምናገኝበት ኢምፔሪካል የሆነ ሜተድም ነው ማለት ነው ሳይንቲፊክ ሜተድ። ከስር ምን ይላል እንደገና? ኢትስ ኦልሶ ዘ ቴክኒክ ዩዝድ ኢን ዘ ኮንስትራክሽን ኤንድ ቴስቲንግ ኦፍ ሳይንቲፊክ ሃይፖቴሲስ። ይሄ ብቻም ሳይሆን ይለናል እንደገና ነው እነዚህ ሳይንሳዊ የሆኑ መላምቶችን ምን የምናደርግበት ኮንስትራክት የምናደርግበት ኮንስትራክት ለማድረግ ኮንስትራክት ካደረግንም በኋላ እነሱን በኤክስፐሪመንት ደግሞ እነሱንም እንደገና ቴስት ለማድረግ የምንጠቀመው ቴክኒክም ነው ይለናል። ሶ ያ ምን ተብሎ ይጠራል? ሳይንቲፊክ ሜተድ ብለን የምንለው ማለት ነው። ሶ ይሄ ሳይንቲፊክ ሜተድ ሃዝ 5 ቤዚክ ስቴፖች አሉት። እንግዲህ ሜተድ ነው ይሄ ሜተድ የራሱ የሆነ ስቴጆች ወይም ደግሞ ስቴፖች አሉት። ሶ አንድ ሰው ኤክስፐሪመንት በሚያደርግበት ወቅት ሳይንቲፊክ ሜተድን ሲጠቀም የሚከተላቸው ስቴፖች አሉ ማለት ነው። ሶ ያንን በተከተለ መልኩ ነው ኤክስፐሪመንት
ኤክስፐሪመንቱን የሚያደርገው። ሶ እነዚህ ስቴፖቻችን የሚጀምረው ሜኪንግ አን ኦብዘርቬሽን አለ የሚጀምረው። ከዛ በኋላ ስኬክ ኩዌስችን፣ ከዛም ፎርም ሃይፖቴሲስ ኦር ደግሞ ቴስተብል ኤክስፕላኔሽን ብለን የምንለው፣ ሜክ ኤ ፕሪዲክሽን ቤዝድ ኦን ዘ ሃይፖቴሲስ፣ ቴስት ዘ ፕሪዲክሽን ኤንድ አናላይዝ ዘ ሪዛልት ኤንድ ድሮ ኮንክሉዥን ብለን የምንለው ማለት ነው። ሶ እነዚህ አምስቱ ስቴፕ ያልናቸው የመጀመሪያው ኦብዘርቬሽን ነው which is qualitative and quantitative measurement of the world ብለን የምንለው ማለት ነው። ሶ መጀመሪያ ኦብዘርቭ እናደርጋለን። ከዛን አስክ ኤ ኩዌስችን ይሄ የተዛማኝ ጽሁፍ ክለሳ ብለን የምንለው ማለት ነው እናደርጋለን። በዛ በቶፒክ ኤሪያችን ላይ ዳሰሳ እናደርጋለን። የተለያዩ ጥናታዊ ጽሁፎችንም በተለያዩ ነገሮችን ዳሰሳ የምናደርግ ይሆናል ማለት ነው። ሶ ከዛ ላይ ተነስተን ኦብዘርቭ ካደረግነው ነገር ላይ ተነስተን ደግሞ ምን እናደርጋለን? ኮንስትራክት የምናደርገው መላምት አለን ማለት ነው። ወይም ደግሞ ቴስተብል ዩኒክ ሃይፖቴሲስ ማለት አንኤጁኬትድ ገስ ብለን የምንለው ወይም ደግሞ ሰጀስት የሚደረገው ኤክስፕላኔሽናችን ወይም ደግሞ ቴስተብል የሆነ ቴስተብል ማለት ቴስት መሆን የሚችል በኤክስፐሪመንት ቴስት ልናደርገው የምንችለው ኤክስፕላኔሽናችንን ማን ብለን እንለዋለን? ሃይፖቴሲስ እንለዋለን ማለት ነው። ሶ የራሳችንን መላምታችንን እናስቀምጣለን። ያ ማለት ኦብዘርቭ ባደረግነው ነገር ላይ ተመስርተን ምን እናደርጋለን ማለት ነው? የራሳችንን መላምታችንን ኮንስትራክት እናደርጋለን። ከዛ በኋላ ሜኪንግ ፕሪዲክሽን ቤዝድ ኦን ዘ ሃይፖቴሲስ ማለት ነው። ሶ በመላምታችን ላይ ወይም ደግሞ ባስቀመጥነው መላምታችን ላይ ተመስርተን ደግሞ ምን እናስቀምጣለን? ፕሪዲክሽን ማለት ፕሪዲክት እናደርጋለን ማለት ነው። ከዛ በኋላ ምን እናደርጋለን ደግሞ ቴስት እናደርጋለን። ፕሪዲክሽናችንን ወይም ደግሞ መላምታችንን ቴስት እናደርጋለን። ከቴስት ወይም ደግሞ ኤክስፐሪመንቴሽን ማለት ነው ኤክስፐሪመንት ቴስት እናደርጋለን። ሶ ከዛ የምናገኘው ውጤት አለን። ያንን አናላይዝ አድርገን ኮንክሉዥናችንን ድሮ እናደርጋለን ማለት ነው። ሶ ይሄ እንግዲህ ስቴጆች ናቸው ወይም ደግሞ ስቴፖች ናቸው የምንከተላቸው ማለት ነው። ሶ ሌላው እዚህ ጋር እንደ ተጨማሪ ሀሳብ የምነግራችሁ ምንድነው ኤክስፐሪመንት በሚደረግበት ወቅት ሁለት አይነት ግሩፖች አሉ። ምን ጊዜ የሚያሉ ግሩፖች ናቸው። ኮንትሮል ግሩፕ እና ኤክስፐሪመንታል ግሩፕ የምንላቸው። ኮንትሮል ግሩፕ ብለን የምንላቸው ምን ጊዜም ስታንዳርድ የሆኑ ግሩፖች ናቸው። እና ኤክስፐሪመንት ላይ ያሉ ስታንዳርድ የሚባሉ አይነት ግሩፖች ናቸው። ማለት ከኤክስፐሪመንታል ግሩፕ ጋር ለማነጻጸር የምንጠቀማቸው ግሩፖች ማለት ነው። ኤክስፐሪመንታል ግሩፕ ስንል ግን ኤክስፐሪመንት የሚደረግባቸው ግሩፖች ማለት ነው። ሶ እነሱ ምን ተብሎ ይጠራሉ? ደግሞ ኤክስፐሪመንታል ግሩፕ እየተባሉ ይጠራሉ። ቫሪያብሎች ደግሞ አሉ ኤክስፐሪመንት ላይ። ቫሪያብል የምንላቸው ምን ጊዜም የሚለዋወጡ ከስሙ መረዳት እንችላለን። ምንጊዜም የሚለዋወጡ ነገሮች ኤክስፐሪመንት ስናደርግ የምንለዋወጣቸው የምንቀያይራቸው ነገሮች ኤክስፐሪመንቱ ራሱ የሚቀያይራቸው ነገሮች ሊሆኑ ይችላሉ። ኦር ደግሞ በሌሎች ምክንያት የሚቀያይሩ ነገሮች ሊሆኑ ይችላሉ። ሶ እነሱ ምን እንላቸዋለን? ቫሪያብል እንላቸዋለን። ቫሪያብሎች በዋነኝነት በሁለት ነው የምንከፍላቸው። ኢንዲፔንደንት ቫሪያብል እና ዲፔንደንት ቫሪያብል እየተባሉ ይከፈላሉ። ኢንዲፔንደንት ቫሪያብል ብለን የምንላቸው ራሱ ኤክስፐሪመንተሩ ራሱ የሚቀያይራቸው ፋክተሮች ማለት ነው። ራሱ ኤክስፐሪመንተሩ ወይም ደግሞ ኤክስፐሪመንት የሚያደርገው አካል ወይም ደግሞ ሰው የሚቀያይራቸው ፋክተሮችን ምን እንለዋለን ማለት ነው? ኢንዲፔንደንት ቫሪያብል እናቸዋለን። ዲፔንደንት ቫሪያብል ማለት ግን እዛ ጋር ኤክስፐሪመንቱ ላይ የቀያየራቸው ነገሮች አሉ። ሶ በዛ ምክንያት የሚመጣው ውጤት ማለት ነው። ሶ በዛ ምክንያት የሚቀያየር ነገር ለምሳሌ እኔ አሁን የሆነን መጠን ከፍና ዝቅ ሳደርግ የማገኘው ውጤት ላይም የተለያየ ውጤት ነው ማገኘው። ስለዚህ በዛ ምክንያት እዛ ጋር መጠኔን በመቀያየር ምክንያት የማገኘው ውጤት የሚያገኘው ቼንጆች አሉ። ሶ ያ ምን ተብሎ ይጠራል? ዲፔንደንት ቫሪያብል። ከስሙ መረዳት እንችላለን። በነገራችን ላይ ዲፔንደንት ነው የሚለንና የሆነ ነገር ላይ ዲፔንድ የሚሆን ማለት ማለት ዲፔንድ የሚሆን ማለት ነው። ኢንዲፔንደንት ቫሪያብሎች ላይ ዲፔንድ የሚሆን ማለት ነው። በዋነኝነት በእነዚህ እንክፈላቸው እንጂ አሉ ሌሎችም። ለምሳሌ ኮንትሮል ቫሪያብል ብለን የምንላቸው አሉ። ኮንፋውንዲንግ ቫሪያብል ብለን ኮንትሮልድ ቫሪያብል ማለት ከኢንዲፔንደንት ቫሪያብል ውጪ ምንጊዜም ኮንስታንት መሆን ያለባቸው ቫሪያብሎች ማለት ነው። በጣም አስፈላጊነት አላቸው። በነገራችን ለምሳሌ ቴስታችን ፌር የሆነ ቴስት የሚያስብለው ኤክስፐሪመንታችን ቫሊድ ነው የሚያስብለው አንድም እነዚህ ኮንትሮልድ ቫሪያብሎች ናቸው። ማለት ከኢንዲፔንደንት ቫሪያብሎች ውጪ ኮንስታንት መሆን ያለባቸው ቫሪያብሎች አሉ። እነዚህ ኮንስታንት መሆን ሲችሉ ቴስታችን ፌር የሆነ ቴስት ነው የሚያስብለው ኤክስፐሪመንታችን ቫሊድ የምንለው አንደኛ በእነዚህ ኮንትሮልድ ቫሪያብል አማካኝነት ነው። ሌሎች ደግሞ አሉ ኮንፋውንዲንግ ቫሪያብል ኮንትሮል ልናደርጋቸው የማንችላቸው ባህሪያት ኮንትሮል ልናደርጋቸው የማንችላቸው ፋክተሮች ማለት ነው። ግን ደግሞ የኤክስፐሪመንታል ውጤታችን ላይ ወይም ደግሞ ሪዛልታችን ላይ ተጽዕኖ ሊኖራቸው የሚችል ማለት ነው። እነሱን ደግሞ ምን እንላቸዋለን? ኮንፋውንዲንግ ቫሪያብል። ሌላው ደግሞ ምንጊዜም ኤክስፐሪመንቶችን ስናደርግ የምናደርገው ኤክስፐሪመንት አኪዩሬት መሆን መቻል አለበት። የምናደርገው ኤክስፐሪመንት ምንጊዜም ሪሊአብል ቫሊድ የሆነ ኤክስፐሪመንት መሆን መቻል ይኖርበታል ማለት ነው። ቴንኪዩ፣ አመሰግናለሁ። በቀጣይ እንገናኛለን።